የአማራ ክልል ባለፉት 9 ወራት በተፈጠሩ የተለያዩ አለመግባባቶች ምክንያት መረጋጋት ርቆ ሰንብቷል። በዚህም በተለይም የክልሉ ነዋሪዎች ለበርካታ እንግልት መዳረጋቸው ይገለጻል። የመሠረተ ልማቶች መውደምና ሥራ ማቆም፣ ተደጋጋሚ የመንገድ መዘጋቶችና የትራንስፖርት መስተጓጎል ኅብረተሰቡን ለእንግልት ከዳረጉት መካከል ይጠቀሳሉ። ከሁሉ በላይ የሆነው የሰው ሕይወትም በእነዚሁ ግጭቶች ጠፍቷል። መንግስት ይህን ችግር ለመፍታት በተደጋጋሚ የሰላም ጥሪ ያደረገ ሲሆን ክልሉን በአስቸኳይ ጊዜ አዋጅ ስር በማድረግም ሰላም ለማስፈን እየሰራ ይገኛል። የሰላም ጥሪዎቹ በተለያዩ ጊዜያት በክልሉ ብሎም በፌዴራል አመራሮች ሲደረጉም ቆይተዋል። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት የአባይ ድልድይን በመረቁበት ወቅት ባደረጉት ንግግርም ለአማራ ሕዝብ መብት እንታገላለን በሚል በክልሉ ጫካ ገብተው የሚንቀሳቀሱ ታጣቂዎች ከክልሉ መንግስት ጋር ለሕዝብ ጥቅም አብረው እንዲሰሩ ጥሪ አቅርበዋል። እዚሁ በተከበረው የባህር ዳር ከተማ ነዋሪዎችና የብልጽግና አመራሮች ፊት ለፊት ሆኜ በጫካ ለሚገኙ ወንድሞቻችን ጥሪ ላቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል ለአማራ እቆረቆራለሁ የሚል የአማራ ጥቅም ሊነካ አይገባውም የሚል አማራ በልኩ መጠቀም አለበት የሚል ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ። ጠቅላይ ሚኒስትሩ የክልሉ ህዝብና አስተዳደር እኩልነት የሰፈነባትና የበለጸገች ኢትዮጵያን እውን ለማድረግ በመተባበርና ከመንግስት ጎን በመቆም እንዲሰራ አደራ ብለዋል። ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል አይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ ልቦናቸውን እንዲያዳምጡ ይህችን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው የአማራ ህዝብ፣ የባህር ዳር ህዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ እፈልጋለሁ። የኢትዮጵያን ብልጽግና እውን ለማድረግ ስራዎችን ጀመርን እንጂ አልጨረስንም ያሉት ጠቅላይ ሚኒስትር አብይ አህመድ የአማራ ህዝብ ሰላሙን በማስጠበቅ ለኢትዮጵያ እድገት እንደ ከዚህ ቀደሙ ሁሉ የበኩሉን እንዲወጣም ጥሪ አቅርበዋል።